ዛሬ እንግዲህ አብዲ የሚያስተምረን የነበረው ስለ እግዚአብሔር ፈቃድ ነበር። ስለዚህ በሱ ሐሳብ ላይ የተወሰኑ ሐሳቦችን ስለ እግዚአብሔር ፈቃድ እግዚአብሔር በልቤ ውስጥ ያለውን ሐሳብ የሚሰጠኝን ያካፈለኝን ሐሳብ እናንተም እሱን አካፍላችኋለሁና ከዛ ጸልየን እግዚአብሔር እንደሚያስተምረን እንሆናለን ማለት ነው። እሺ አሜን። ሶ የእግዚአብሔር ፈቃድ ምንድነው የሚለውን ሐሳብ ወይም ደግሞ ፈቃድ የእግዚአብሔር ፈቃድ ምንድነው ምንድነው የሚለውን ትንሽ እሱን ግልጽ ላርግና ከዛ በዛ ውስጥ የተወሰኑ ነገሮችን እናገራለሁ። የእግዚአብሔር ፈቃድ ስንል ሁልጊዜ ወይም በተለምዶ ያለን አመለካከት የእግዚአብሔር ፈቃድ የሚለውን ወይም ፈቃዱን ለማወቅ የምንፈልግበት የምንሄድባቸው መንገዶች የማይገኝ እንደሆነ ወይም በብዙ ልፋት በብዙ መደፋት ምናምን የሚገኝ እንደሆነ ነው ተነገረን ወይም የምናውቀው ብዙዎቻችን። የእግዚአብሔር ፈቃድ ሩቅ ነው፣ ለተወሰኑ ሰዎችና በተወሰነ ሰው የሚገለጥ እንደሆነ ነው የምናስበው። ብዙ ጊዜ የእግዚአብሔር ፈቃድ ሲባል የሆነ ቦታ የተደበቀ ነገር የተቀመጠ ይመስለናል። ግን የእግዚአብሔር ፈቃድ ማለት እግዚአብሔር ለኛ የሚያስበው ለኛ ቢሆን ደስ የሚለው የሚመርጠው እግዚአብሔር ቢሆን የሚመርጥልን ለኛ እግዚአብሔር ቢሆን ለኛ የሚፈቅድልን ማለት ነው የእግዚአብሔር ፈቃድ ማለት። ስለዚህ ሰው የእግዚአብሔርን ፈቃድ አወቀ ሲባል እግዚአብሔር ለህይወቱ ያለውን ሐሳብ አወቀ ማለት ነው። ለኛ ህይወት ያለውን ሐሳብ አወቀን ማለት ነው። እግዚአብሔር ለኛ ያለውን ሐሳብ ማለት አወቀን ማለት ነው። ስለዚህ እግዚአብሔር ፈቃድ ሲባል በብዙ ተጎትቶ ተፈልጎ ተጨቅጭቆ እግዚአብሔር መቼ ነው ፈቃዱን የሚገልጥልን ተብሎ ተለምኖ የሚገልጠው ሳይሆን ኖ እኛ ሳንመጣ በፊት ቀድሞ ስለኛ ያሰበው ማለት ነው። እኛ ሳንጠይቁ በፊት ስለኛ ያሰበው ማለት ነው። ለኛ የወደደው የመረጠልን ማለት ነው። እኛ ከመምጣታችን በፊት ወይም እኛ እቺን ምድር ከመርገጣችን በፊት አስቀድሞ ምን ያለው ለዚህ ነው ለኤርሚያስ ሲነግረው እንደዚህ አርጌ መርጫለሁ ምናምን ሲለው እኔ ብላቴነኝ ምናምን ሲለው እኔ ይሄን እኮ ያወቁት ገና በእናት ማጸም ሳትሰራ በፊት ነው። ለዚህ ምን ያረኩ የመረጥኩ የወሰንኩ የለየው ገና በእናት ማጸም ሳትሰራ በፊት ነው። ስለዚህ የእግዚአብሔር ሐሳብ እግዚአብሔር ለኛ ያለው ፈቃድ እግዚአብሔር ለኛ ያለው ሐሳቡ በሙሉ ለሁላችን በሙሉ ገና በእናት ማዕፀንም ከመገኘታችን በፊት ቀድሞ ምን ያደርገው ነው። ስለዚህ እሱ ሐሳብ ውስጥ መገኘት ነው እግዚአብሔር ፈቃድ ውስጥ መገኘት ማለት። ሩቅ ቦታ ጎተተን እናመጣው አይደለም። አንደኛው ደግሞ ይሄንን ብዙ ጊዜ እግዚአብሔርን ፈቃድ የሚባለውን ነገር እንዳናገኝ ወይም በዚህ ፈቃድ ውስጥ እንዳንኖር የሚያደርገን ነገር እግዚአብሔርን ፈቃድ ከሚገባው በላይ በጣም መንፈሳዊ ስለምናረገው ነው። ፈቃድ እግዚአብሔር ፈቃድ የሚባለው ሐሳቡን እግዚአብሔርን ፈቃድ አይደለም። እግዚአብሔር ፈቃድ በርግጥ መንፈሳዊ ፈቃድ ነው። ግን ስለ እግዚአብሔር ፈቃድ ያለን አመለካከት በጣም ከፍተኛ የሆነ መንፈሳዊ ይዘት አለው። ወይም ምን አርገናል? ጽንፋስ ይዘናል በጣም እና አንዳንድ ጊዜ ፈቃዱ ለሆኑ ሰዎች እግዚአብሔር በህይወት ያለው ፈቃድ ይሄ ነው ብሎ ሲናገር ሌላ ሰው ይጓጓል። በኔ ህይወት ታዲያ ምንድነው ያለው? ለምን? በቃ ሩቅ እንደሆነ ስለምናስብ ከሚገባው በላይ በጣም መንፈሳዊ ስለማድረግ ነው። በጣም በጣም ስለዚህ የእግዚአብሔር ፈቃድ በጣም በእግዚአብሔር ፈቃድ ውስጥ እንዳንኖር እንዳናገኘው እንዳንጠቀምበት የሚያደርግን አንድ በጣም ይሄ ምንድነው እንቅፋት የሚባለው መሰናክል የሚባለው ነገር ምንድነው ካለ የእግዚአብሔርን ፈቃድ ከሚገባው በላይ መንፈሳዊ ማድረግ በጣም ወይም መለጠጥ ማለት ኦቨር ስፒሪቹዋላይዝ ማድረግ ይላሉ ፈረንጆቹ። ከመንፈሳዊ ነው ግን ደግሞ ምን ከሚገባው በላይ ምን ስናደርገው ስንለጥጠው ቅርብ ሆኖ ይያለ እንስተዋል አጠገባችን ሆኖ ይያለ አንዳንድ ጊዜ እዛ ውስጥ ቁጭ ብለን ሌላ ነው ብለን ስንጠብቅ እንስተዋል የእግዚአብሔር ፈቃድ ውስጥ ሆነ ማለት ገና ከሩቅ ነው የሚመጣው ብለን سنናስብ ወይም ደግሞ የእግዚአብሔር ፈቃድ የሚገኝ ምን ምናቀበትን ወደኛ የሚመጣበትን መንገድ
ብዙ ሌሎች ነገሮች ስናጣብቅበት ላይው ላይ የእግዚአብሔር ፈቃድ ቅርብ ሆኖ ይያለ መጠቀም የምንችልበት ሆኖ ይያለ ያልፈናል ያመልጠና ወይም ደግሞ ሳንጠቀምበት አጠገባችን ሆኖ ስለዚህ የእግዚአብሔር ፈቃድ ሲባል በጣም ከሚገባው በላይ ጽንፍ መውሰድ መንፈሳዊ ማድረግ አያስፈልግም። ለምንድን ነው ማያስፈልገው? እኛ ሳንፈልግ በፊት እግዚአብሔር ምን አርጎታል? አስቡታል። እኛ ፈቃዱ ምን እንደሆነ እንዴት እንደሆነ ለማወቅ ለመማር ከመፈለጋችን በፊት እግዚአብሔር ለኛ ያለውን ፈቃድ ገልጧል፣ አስቀምጧል። በዚህ ምድር ላይ ወይም ስንመጣ ራሱ የመጣ ነው፣ በፈቃዱ ውስጥ ነው። ከፈቃዱ ውጪ የመጣ ሰው የለም። ከፈቃዱ ውጪ እዚህ ምድር ላይ የተገኘ ሰው የለም። ስለዚህ የመጣ ነው ራሱ በፈቃዱ ምክንያት ያለነውም በፈቃዱ ውስጥ ነው። ግን ምንድን ነው በጣም የእግዚአብሔርን ፈቃድ ውስጥ እንዳንቆይ ወይም በዛ በፈቃድ ውስጥ እንዳንጠቀም ያደርገን? ብዙ ጊዜ ለራሳችን ፈቃድ ብዙ ሰዓት ስለምንሰጥ ነው። ለራሳችን ፈቃድ ስንም ግልጽ አረጋለሁ፣ እኛ የምንወደው እኛ ደስ የሚለን እኛ የምንፈልገው ነገር ላይ ነው የተያዘው አእምሯችን። ስለዚህ በእግዚአብሔር ፈቃድ ውስጥ እንዳንቆይ የሚያደርገን እሱ። ስለዚህ በእግዚአብሔር ፈቃድ ውስጥ መቆየት ሲባል በጾም በጸሎት ውስጥ ሁሌ ሳንነሳት ድፍት ብለን መዋል እንደዛ አይደለም። እግዚአብሔር ፈቃድ ውስጥ መሆን ማለት እግዚአብሔር ለእኛ የሚፈልገው ነገር ውስጥ መገኘት ማለት ነው። እግዚአብሔር ለኛ ያሰበው የወሰነው የፈቀደው ነገር ውስጥ መገኘት ማለት ነው። ስለዚህ እንደዛ ቦታ ከተገኘን የእግዚአብሔር ፈቃድ ውስጥ ነን። ስለዚህ ኢየሱስ ጥሩ ምሳሌያችን ዮሐንስ ወንጌል ምዕራፍ 4 ላይ ስናይ ወደዛች ሴት ሄደና ብዙዎቻችን ሳማሪያዊቷ ሴት ማለት ውሃ ጓድ አጠገብ ሄደና ውሃ ጠጪኝ ብቻ ተነጋገሩ አይደል? ከዛ ደቀ መዛሙርቱን ደግሞ ምግብ እንዲገዙ ምን አድርጓቸው ልኳቸው ነበር። ከዛ ምግብ ደክሞት ነው የተቀመጠው፣ ውሃም ጠምጦታል። እዛ ጋር ቁጭ ብሎ እነሱ ምግብ ገዝተው መጡ አይደል? ከዛ ምግብ እኮ ምን አርገናል አምጥተናል ምን አርክ ብላ፣ እዚህ እኔ ምግቤ ምንድን ነው አለ አይደል? ስለዚህ እግዚአብሔር ፈቃድ ሩቅ አይደለም ማለት እዛ ውሃ ጉድጓድ ጋር ተርቦ ደክሞት ቁጭ ብሎ የሚጠግብበት ነው ማለት። ስለዚህ ሩቅ ሌላ ነገር በጣም እንትን ተደርጎ መልአክ መጥቶ ምናምን የገለጠው አይደለም። የእግዚአብሔር ፈቃድ ያውቀዋል፣ ስለሚያውቀው እያደረገው ነው ያደርጋል። ደስታል ቢርቦም የሆነ ነገር ቢደክመው ውጫዊ ነገር የሚባለውን ነገሮች ወይ እነሱን ነገሮች ቢያደርግም ባያደርጋቸውም ያለው ግን ማን ውስጥ ነው? እግዚአብሔር ፈቃድ ውስጥ። ስለዚህ በእግዚአብሔር ፈቃድ ውስጥ ነው እንጂ እየኖረ ያለው። የእግዚአብሔር ፈቃድ የሆነ ቦታ መጥቶለት ከዛ እንደገና ደግሞ ሌላውን በራሱ ሄዶ ከዛ እንደገና እየመጣለት ሌላውን በራሱ ይሄድ አይደለም። ሲኖር እየኖረ ያለው በማን ፈቃድ ውስጥ ነው? ስለዚህ እዛ ቦታ ሲገኝ የተገኘው በእግዚአብሔር ፈቃድ ውስጥ ስለሆነ ነው እንጂ እየኖረ ስለሆነ ነው እንጂ እግዚአብሔር ፈቃድ እዛ ጋር ተገልጦለት አይደለም፣ ወይም እዛች ጋር የመጣች መገለጥ አላለችም እሱ። ስለዚህ ምንድን ነው የእግዚአብሔር ፈቃድ? ገና እየመጣልን የሆነ ሰው እየነገረን ከዛ የሆነ ቀን እንትን እያልን ሳይሆን ያለነው ፈቃድ ውስጥ ነው። ግን ያንን ፈቃዱን ትተን ሁል ጊዜ ሌላ ቦታ የምንገኘው እኛ በራሳችን ህያዋን ስለሆንን መምረጥ ስለምንችል ነው። ስለዚህ የኔ ፈቃድ ሳይሆን ያንተ ፈቃድ ትሁን አይደል ያለው። ስለዚህ በፈቃዱ ነው ኢየሱስ ምርጫው ምን ያደርገው ፈቃዱ ምን ያደርገው። እንደዚህ እስከምንል ድረስ በእግዚአብሔር ፈቃድ ውስጥ መገኘት አንችልም። በእግዚአብሔር ፈቃድ ውስጥ እንዳንገኝ ያደረገን ነገር ሰይጣን ምናምን ሳይሆን የራሳችን ፈቃድ። ስለዚህ በሁለት ፈቃድ ውስጥ መኖር አይቻልም። የሚቻለው በአንድ ፈቃድ ነው፣ ግን መምረጥ ግን እንችላለን። ለምርጫ ግን ሁለቱም አለ። የኔም ፈቃድ አለ፣ የእግዚአብሔርም ፈቃድ አለ። ወይ በራሴ ፈቃድ እኖራለሁ፣ ወይ በእግዚአብሔር ፈቃድ ውስጥ እኖራለሁ። ይሄንን ስመርጠው ብቻ ነው የሚሆነው። የእግዚአብሔርን ፈቃድ ስመርጠው ነው፣ የራሴንም ፈቃድ ምንሳለሁ ስመርጥ ነው። ስለዚህ በሁለቱም ግን በአንድ ጊዜ ሁለቱም ውስጥ መገኘት አለ። እኔ የምወደውንም እግዚአብሔር የሚወደውንም ነገር ማድረግ አንችልም። ስለዚህ አሁን ስንገኝ የተገኘ ነው ወይ በእግዚአብሔር ፈቃድ ውስጥ ነው ወይ በራሳችን ፈቃድ ውስጥ ነው።
ስለዚህ ሁሉ ቀን መጀመሪያ ከእግዚአብሔር ፈቃድ የሚያወጣን ሰይጣን አይደለም የራሳችን ፈቃድ ከእግዚአብሔር ፈቃድም ጋር የሚያታግለን የራሳችን ፈቃድ ወይም እኛ ለራሳችን እንዲሆንልን የምንፈልገው ነገር እዚህ ጋር እግዚአብሔር ለኛ እንዲሆን የሚፈልገው አለ በዚህ በኩል ደግሞ እኔ ለራሴ እንዲሆን የምፈልገው አለ ስለዚህ ሁሌ ይሄኛው በጣም ስለምናቀው የራሳችን ፈቃድ ባምሯችን ስለሆነ ደምረን ቀንሰን ምን ብለን መጀመሪያውና መጨረሻውን የምናቀው ሳጋር እንዴት አርጎ እንደሚወስደን ስለምናቀ የራሳችንን ፈቃድ እግዚአብሔር ፈቃድ የሚባለው ነገር ደግሞ በአብዛኛው ጊዜ ሙሉ ለሙሉ ስሉ ስላልተገለጠ በእምነት ብቻ ምን ሄደው ስለሆነ ሙሉን ስለማናይ በዚህኛው ጋር ስጋት አለ በዚህኛው ጋር ግን ባምሯችን የፈታነው ስለሆነ እርግጠኞች ነን አዚሁን ጊዜ እችን ነው መሄድ የምንፈልገው ለምን አምሯችን ምን የሚያርገው መልሱን የሚያቀው መጨረሻውን የሚያቀው የፈታው እችኛው መንገድ ስለሆነ ስለዚህ በእግዚአብሔር ፈቃድ ላይ ከመሄድ የእግዚአብሔር ፈቃድ ስናስብ ሪስክ አለው ለምን ባምሯችን ሙሉ ለሙሉ እስከመጨረሻው ምን አናረጋው አናቀው እስከመጨረሻው እግዚአብሔር ደግሞ የእግዚአብሔር ነገር በሙሉ ደግሞ በእምነት ስለሆነ ሁሉንም አይነግረን ፈቃዱ በጎ ደስ የሚያሰኝና መልካም ነው አይደል? ስለዚህ ሁሉም አይነግረን በቃ በጎ ነው ደስ የሚያሰኝ ነው ፍጹም ፐርፌክት ወይም ፍጹም ይባለው የማያድግ ማለት ነው አድጎ ይጨረሰ ማለት ነው ከዚህ በኋላ ምንም አዲስ የተሻሻለ ፈቃድ አያመጣም ማለት ነው እግዚአብሔር ስለኛ ያለው ፈቃዱ ያለቀ ነው ተዘጋጀ ነው ሙሉ ነው ግልጽ ነው በቃ ይሄ ተቀምጧል ስለዚህ በዚህ ውስጥ ለመሄድ እምነት ብቻ ነው የሚያስፈልግን ግን በእምነት ስንሄድ ይሄንን እግዚአብሔር ለኛ ያስቀመጠውን ፈቃዱን ማለት መኖር መቅመስ መደሰት የምንችልበት እሱ ነገር በሙሉ እዛ ውስጥ አለ ግን ደግሞ አምሯችን የሚያቃት መንገድ አለች ይለመዳል ስለዚህ ይሄኛው ስለምናቀው መጨረሻው ነው ስለምናቀው እንሄድና ታልክ እንዳሰብነው ካልሆነ ነው የእግዚአብሔር ፈቃድ አይደለም ማለት ነው እምንለው ይሄንባት መንገድ ውጤት ካልሰጠችን ወይም ደግሞ እኛ እንዳሰብነው ካልሆነ ባምሯችን መዝነን መዝነን ለክተን ደምረን ቀንሰን እንሄድና አይ ይሄ የእግዚአብሔር ፈቃድ አይደለም ማለት ነው ብለን ከዛ በኋላ የእግዚአብሔር ፈቃድ ይሄ ይሆናል ብለን ይሆናል ብለን መሞከር መገመት እንጀምራለን ግምት እንላለን እኛ ግምት የውቀት ዝቅተኛ ክፍል ነው ደግሞ ስለ ነገሩ ትክክለኛ ውቀት ሳይኖርን ሲቀር ነው ሁልጊዜ ምን እናደርገው ምን ገምተው እዚህ እግዚአብሔር ፈቃድ በትክክል ካወቀን ግምት የለም ግምት የለም ስለዚህ እግዚአብሔር በግምት አይደለም የመረጣቸው ሆም ብሎ ነው የመረጣቸው ቤት በቀይ ባህር በኩል ሆም ብሎ ግምት አይደለም ሆም ብሎ ነው የመረጣቸው እነሱ ሲደርሱ ነው ቀይ ባህር እንደሆነ ያወቁት ስለዚህ ይሄንን እንዴት ነው የሚሄዱት በእምነት ብቻ ነው ባህሩን ምን አርገው መታው አይደል ስለዚህ ይሄ በእግዚአብሔር ፈቃዱስ ነው ሁሉን ነገር ምን ሄደው በእምነት ነው ስለዚህ ምን ሄደበት ነገር ሁሉ እስከመጨረሻው ባይታየን ግን መጨረሻው ነግሩናል በትክክል ነግሩናል ወተትና ማር ወደምታፈሰው ምድር አገባቸዋለሁ አይደል ያለው እዚህ ተዋቸዋለሁ አላለ እናርጋቸዋል ፈቃዱ ይሄ ነው ስለዚህ በዚህ በመሃል ያለው ግልጽ ካልሆነስ ችግር የለውም ምን ሄደው ይሄንን በእምነት በእምነት ነው እግዚአብሔር ፈቃድ ውስጥ ሁሉን ነገር የምናደርገው የምናገኘው የምንኖረው በእምነት ነው ስለዚህ እግዚአብሔር የሚነግረን ሁሉንም አይደለም ሁሉንም አይደለም ሲባል ፈቃዱ ምን እንደሆነ በጎ ፍጹምና ደስ የሚያሰኝ እንደሆነ ምን አድርጎናል ነግሮናል ስለዚህ በጎ ፍጹምና ደስ የሚያሰኝ የሚባለው ፈቃድ ውስጥ ስንገባ አምሯችንን እንደሚያስበው ወይም እኛ እንደምናቀው መንገድ ላይገጥመን ይችላል ስለዚህ ነው ማንንም ባልሄደበት መንገድ መረሃቸው በቃ የራሱ መንገዱ ይሄ ለምን ሲባል አይ በዛኛው በኩል ከሄዱ ብዙ ነገስታት ስላሉ ሃያል ነገስታት ስላሉ ጦርነት ይበዛባቸውና ፈርቶ ይመለሳሉ ስለዚህ መመለስኮ ፈልገው ነበር በዚህኛው መንገድ ግን መመለሻ የለው ከባር ከተሻገሩ ስለዚህ እግዚአብሔር ሊወስዳቸው የፈለገው በየትኛው መንገድ ነበር?
perfect የሆነውን እግዚአብሔር ፈቃድ ሊያገኙበት በሚችሉበት መንገድ። ስለዚህ ሁልጊዜ እኛ በአምሯችን ወይም በልባችን ውስጥ መልስ ላገኘንለት ነገር እሱ እኛ የኛ ፈቃድ ማለት ነው። በዛ መሄድ ከፈለግን እግዚአብሔር ፈቃድ ውስጥ መገኘት አንችልም። ፈጽሞ መገኘት አንችልም። ምክንያቱም በእግዚአብሔር ፈቃድ ውስጥ ለመኖር በጣም ቀላሉ ነገር መሰላችሁ? መጀመሪያ የራሳችንን ፈቃድ መተው እንደማያቅሰው መሆን ማለት የራሳችንን ፈቃድ እንደማራጭ ካስቀመጥን የራሳችንን ፈቃድ ይሄንን እግዚአብሔር ያለኝን አረጋውና ካልሆነ እዚህ መጣለሁ የሚባል ፈቃድ የለም። ሙሉ ለሙሉ ተተን በዚህ በራሳችን ነገር በራሳችን ፈቃድ ተስፋ ቆርጠን ነው በእግዚአብሔር ፈቃድ መሄድ እንችለው። እንደውም በእግዚአብሔር ፈቃድ ውስጥ መኖር ደስ የሚያሰኘን ይዛን ጊዜ ነው በራሳችን ተስፋ መቁረጥ ስንጀምር። ግን እድል እንዳለን ካሰብን በራሳችን መንገድ ለመመለስ ፉሊ ለእግዚአብሔር ፈቃድ አልተሰጠንም ማለት ነው። ለምን በምርጫ ነው በኦፕሽን ነው የገባ ነው ከሆነ ሆነ ካልሆነ ደግሞ ብለን ማለት ነው። እሱ ደግሞ በጣም የእምነትን መንገድ አይደለም። እሱ ሁልጊዜ እንደምለው በእምነት ስንሄድ ፕላን ቢ የሚባል የለም። እምነት አንድ ነው ያለው አንድ ነው እምነት መንገዱ ሁለት መንገድ የለው። እቺ ነገር ባህሯ አሁን ተከፍሏል ግን ንፋስ ከመጣና ከመለሰው ጀልባ ይዘን ንግባ የሚባል ፕላን ቢ የለም። ባህሩ ተከፍሏል መሻገር ብቻ ነው በቃ ፕላን ቢ የለውም። መሀል ስንገባ ቢመለስስ ምንም የለም ቀጥሎ መግባት። ልክ እንደዚህ ምን ሆነው በራሳችን አምሮ ተስፋ መቁረጥ ከጀመርን ነው ለአምሯችን ለሚጠይቀን ነገር መልስ መስጠትተን በእግዚአብሔር ፈቃድ ውስጥ መኖር በእግዚአብሔር ፈቃድ ውስጥ ለመመለስ በእምነት ለመመለስ ስንመርጥ ቀላሉ መንገድ ደግሞ እሱ ቀላሉ ትግል የሌለበት በጣም ቀላሉ መንገድ። ሁልጊዜ ደግሞ ትግል የምናበዛው የራሳችንን ፈቃድ አንዳንድ ጊዜ እንደውም አጣመን የራሳችንን የእግዚአብሔር ፈቃድ ለማድረግ ነው የምንታገለው የእኛን ሐሳብ እንዲህ ቢሆንልን ብለን አጣመን የምንወስደው። እንደዚህ ሌላ ሩም ከያዘ ጴጥሮስ እዚህ ላቸዋል ጴጥሮስ ብቻ ሳይሆን ሌሎቹም ደቀ መዛሙርት ልክ ኢየሱስ ተሰቀለ ሞተ ሲባል ኔክስት ዴይ የት እንዳስቀምጣው ታላቅ መረባቸውን ይዘው የተገኙ እዚህ ኢየሱስ ከተነሳ በኋላ ሲሄድ ያገኘው ያጠመደ ነው በሶስተኛው ቀን ማለት ሩቀን ቋር ሳምንት 15 ቀን ነውና ተጽናንቶ ያጠመደ ነው አሳኝ ያጠመደ ለምን ተቀምጣ ነበር ማለት ነው የሆነ ቦታ ነበረች ማለት ነው ሌላ ኦፕሽን ይዞ ነበር ለምን ምን ለማድረግ ይሄ ነገር አንድ ቀን አይታወቅም በምን መንገድ እንደሚያልቅ ስለዚህ ምን አረጋለሁ ቀስ ብዬ እዚህ ፉሊ ደግሞ ልክ ከዛ በኋላ ደግሞ ሲመለስ ደግሞ በቃ በዛ መንገድ ላይመለስ ነው ተመለሰ በቃ ልክ እግዚአብሔር ሐሳብ ደግሞ እየተገረፈ ራሱ አይመለስም የእስር ቤት እየገባ ተሞታል ሞት ፍርድ ምናም እየተባለ አይመለስም ምንም አይመለስም። አንዴ ደግሞ ራሱ ለእግዚአብሔር ፈቃድ ከሰጠ በኋላ ወይም በዛ ፈቃድ ውስጥ ራሱን ካየ በኋላ እዛው እስከተገኘ በኋላ መመለስ የሚባለውን ሐሳብ እንደ ምርጫም አላቀረም አላየም ከዛ በኋላ አይታይም በጴጥሮስ ፊት ፈዝ ሌሎቹም ደቀ መዛሙርት የዚያንን መንገድ አልሄዱት። ልክ እንደዚሁ አማራጭ ተ የእግዚአብሔር ፈቃድ የእግዚአብሔር ሐሳብ ለኛ ምን እንደሆነኛ ለኛ ቢሆን እግዚአብሔር ያሰበውን ነገር ብናቅ ወይም ብንፈልግ ያለ አማራጭ ነበር ምንኖር። እቺ መጠባበቂያ ብለን ከያዝናት ሐሳብ ወይም ከራሳችን ፈቃድ እንድንነበር ከራሳችንም ፈቃድ መዳን የምንችለው በእግዚአብሔር ፈቃድ በመሰረቱ ከራሳችን ፈቃድ ያደነን ምንም የሚችል ምንም ኃይል የለም የእግዚአብሔር ፈቃድ ብቻ ነው የሚያድነን። ስለዚህ ጴጥሮስ የወሰደው ወይም የሄደበት መንገድ ሌላ አማራጭ የሚባለው
ሁለተኛ ሐሳብ በልቡ ሰነበረ የእግዚአብሔር ፈቃድ ምን እንደሆነ ለሱ አንድ ጊዜ ሲያግን ሁሉንም ነገር ደሞ ትቶይድ ስለዚህ የእግዚአብሔርን ፈቃድ በማወቅ ውስጥ አንደኛው በነገራችን ላይ ብስለት ማለት የእግዚአብሔርን ፈቃድ ማወቅና መረዳት ብስለት ማለት ሰው መንፈሳዊ ብስለት አለው የሚባለው የእግዚአብሔርን ፈቃድ ሲያቅና ሲረዳ ነው